እኔ እዚህ ጋር እንደሰራሁት 12 ዩኤስዲቲ መስራት የምትፈልጉ ከሆነ እንዴት እንደምትሰሩ አሳያችኋለሁ፣ ስቴፕ ባይ ስቴፕ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰሙን ትችላላችሁ። ወደ ቪዲዮ። ዌብሳይት ሊንኩ ከታች ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። እንደመጣችሁ እዚህ ጋር በኢሜይላችሁና ፓስዋርዳችሁን በማስገባት በቀላሉ ዌብሳይታችሁ ሬጅስተር ማድረግ ትችላላችሁ፣ ወይንም ደግሞ እዚህ ጋር ሳይኒን ማድረግ ትችላላችሁ በኢሜይላችሁ ዳይሬክትሊ ማለት ነው። እኔ ስለዚህ እዚህ ዌብሳይት ላይ ከዚህ በፊት ሬጅስተር ስላደረኩኝ ሎጊን ብዬ እገባለሁ ማለት ነው። እናንተም ሬጅስተር አድርጋችሁ ስትገቡ የሚከፈትላችሁ እንደዚህ ይሆናል ማለት ነው። ዌብሳይቱ ላይ የሚከፈትላችሁ እንደዚህ ነው። ዌብሳይቱ የምትሰሩት እንግዲህ እዚህ ጋር በቀላሉ ጌም በመጫወት ነው ወይንም ቤት በማድረግ ነው ማለት ነው። የቢትኮይን ላይቭ ትሬድ ዳታ አለ እዚህ ጋር በመግባት ይህንን ትሬድ በማድረግ ነው ማለት ነው። ስለዚህ ሁሉንም እንዴት አድርጋችሁ እንደምትሰሩት አሳያችኋለሁ። ከዚህ በፊት በተደጋጋሚ ቪዲዮ ሰርቼላችኋለሁ፣ ይህንንም አሳያችኋለሁ ማለት ነው። ስለዚህ በቅድሚያ ግን ማድረግ ያሉባቸው ነገሮች አሉ። ከነዚህም ውስጥ መጀመሪያ ከጉግል አውተንቲኬተር ጋር ሊንክ ማድረግ የመሰሉ ነገሮች ናቸው ማለት ነው። ከጉግል አውተንቲኬተር ጋር ሊንክ ካላደረጋችሁት መስራት አትችሉም ማለት ነው። ስለዚህ አሁን ምንድን ነው የምናደርገው? ወደ ዌብሳይቱ መጀመሪያ ስራ ከመጀመራችን በፊት እዚህ ዌብሳይት ላይ ዲፖዚት ማድረግ አለብን። ዲፖዚት አማውንቱ ሚኒመም 5 ዩኤስዲቲ ነው ዲፖዚት ማድረግ የምትችሉት። እንግዲህ እዚህ ጋር ዲፖዚት ለማድረግ መጀመሪያ እዚህ ጋር ዋሌት የሚለው ኦፕሽን ላይ ከገባችሁ በኋላ ዲፖዚት የሚለውን ተነኩትና እዚህ ጋር ዲፖዚት ሜተድ አስመርጣችኋል። ቢፕቲዮኒ ወይም ቲአርሲ ቲዮኒ የሚል አማራጭ አለ። እዚህ ጋር ከገባችሁ በኋላ ቢፕቲዮኒ ብላችሁ ትመርጣላችሁ። ከዚ በኋላ የምትፈልጉትን አማውንት ታስገቡና ኔክስት ትሉታላችሁ። ኔክስት ካላችሁ በኋላ እዚህ ጋር የቢፕቲዮኒ አድረስ ይሰጣችኋል። ወደዚህ ዌብሳይት ላይ የፈለጋችሁትን አማውንት ታስገባላችሁ ማለት ነው። ግን ወደ ማንኛውም ዌብሳይት ላይ ሪሰርች መስራት አለባችሁ ዲፖዚት ከማድረጋችሁ በፊት ማለት ነው። ግን ይህ ዌብሳይት የቁማር ዌብሳይት ስለሆነ በጣም በጥንቃቄ መጫወት አለባችሁ ማለት ነው። ስለዚህ እንዴት እንደምትጫወቱ ላሳያችሁ። በመጀመሪያ እዚህ ጋር እንግዲህ አማውንታችሁን ከላይ ያሳያችኋል እንደምትመለከቱት እዚህ ጋር ማለት ነው። ከዛ በኋላ እዚህ ጋር እንግዲህ የመጨረሻ ቁጥር አለች ስምንት የምትለዋ ለምሳሌ አሁን እዚህ ጋር ይቺ የመጨረሻ ቁጥር ኢቨን ወይንም ኦር ትሆናለች ማለት ነው። ኢቨን ሆነ ማለት እዚህ ጋር የፋይቭ ሚኒት ዋን ሚኒት አለ። ኢቨን ሆነ ማለት ይሄ ቁጥሩ 02468 ሲሆን ማለት ነው። ኦድ ሆነ ማለት ደግሞ 13579 ከወጣ እንግዲህ ቤት ባደረግ ነው ወይንም ደግሞ በተጫወት ነው መጠን እናገኛለን ማለት ነው። ለምሳሌ እዚህ ጋር ያሉ ከዚህ በፊት ያሉ ሪከርዶች አሉ። ከዚህ በፊት ያሉ ሪከርዶችን ስንመለከት ለምሳሌ እዚህ ጋር ኢቭን ሆኗል ማለትም ቁጥሩ 0 ሆኗል ማለት ነው። ከዚህ በፊት ደግሞ ኦድ ሆኗል 9 ስለወጣ ማለት ነው። 7 ስለወጣ ኦድ ሆኗል። እንዲሁም ደግሞ በተከታታይ ኢቭን ወይንም በተከታታይ ኦድ የሚወጣበት ጊዜ ያለ ያንን ተከትላችሁ መጫወት ትችላላችሁ ማለት ነው። እንዲሁ ዝም ብላችሁ የምትገቡ ከሆነ ግን ከስራችሁ ነው የምትወጡት። ስለዚህ በጣም በጥንቃቄ መጫወት ትችላላችሁ ማለት ነው። ስለዚህ እንዴት ነው የምንጫወት የሚለው ላሳያችሁ። እዚህ ጋር ዋን ሚኒት የሚለውን ወይንም የፍሬሽ ሚኒትን መጫወት ትችላላችሁ ከፈለጋችሁ። ስለዚህ ዋን ሚኒት የሚለውን ይህን ትነኩታላችሁ ያን ደቂቃ ከሆነ። ከዛ በኋላ እዚህ ጋር ያለው ይህ ደቂቃው እስከሚያልቅ ጠብቁታላችሁ። ከ25 ሰከንድ በታች ከሆነ ትሬድ ማድረግ አትችሉም። ስለዚህ ይህን ከነካችሁት በኋላ እዚህ ጋር ቀጣይ ምን ይሆናል ብላችሁ እዚህ ጋር ለምሳሌ ኢንቨስት አማውንታችሁ እዚህ ጋር በአንድ ዩኤስዲቲ ከሆነ አንድ ትነካላችሁ። ከዚያ በኋላ አንድ ይሆናል ካላችሁ እዚህ ጋር እንደምትመለከቱት ኢንቨስትመንታችሁ ይሄ ማለት ነው ኦድ ይሆናል ብላችሁ ምትሄዱ ማለት ነው። ስለዚህ ኦድ ብለን እንነካለን ወይም ደግሞ ኢቨን ብለን እንጫወታለን ማለት ነው። ስለዚህ ይህን ካላችሁት በኋላ ኢንቨስት ትሉታላችሁ። ኢንቨስት ካላችሁት በኋላ እዚህ ጋር ኦርደር ላይ ያስቀምጥላችኋል ማለት ነው። ከዚ በኋላ ካገኛችሁ ፕሮፊታችሁ እዚህ ጋር ይጨምርላችኋል። ከከሰራችሁም ከዚህ ላይ የቤት ያደረጋችሁበት አማውንት ይቀንሳል ማለት ነው። ስለዚህ በጣም በጥንቃቄ ትሬድ ማድረግ አለባችሁ። ስለዚህ ከዚህ ዌብሳይት ላይ ደግሞ ተጨማሪ ኮሚሽን ማግኘት የምትችሉት እዚህ ጋር ቦነስ የሚለው ውስጥ ጓደኞቻችን ኢንቫይት ስታደርጉ ሪፈራል ሪዋርድ ይሰጣችኋል። ሌቭሏን ኮሚሽን 20% ታስብላችኋል። ከሌቭል ኮሚሽን ደግሞ 10% ይታስብላችኋል ማለት ነው። ስለዚህ እዚህ ጋር ማይን የሚለው ከገባችሁ በኋላ እዚህ ጋር ማለት ነው እንዴት ዊዝድሮ እንደምናደርግ ላሳያችሁ። እዚህ ጋር ከገባችሁ በኋላ መጀመሪያ የዊዝድሮዋል አድረሳችሁን ማስቀመጥ አለባችሁ፣ ወይም ደግሞ ከጉግል አውተንቲኬተር ጋር ሊንክ አደረጋችሁ በኋላ ዋሌት አድረስ እንድታስገቡ ይጠይቃችኋል። እዚህ ጋር ካስገባችሁ በኋላ ማለት ነው ዊዝድሮዋል አማውንታችሁን ታስገባላችሁ። ለምሳሌ እኔ መውጣት የሚፈልገው 12 ዩኤስዲቲ ነው። ወደ ዋሌት የሚገባልኝ 11 ዩኤስዲቲ ነው። ስለዚህ ዊዝድሮ እለዋለሁ ማለት ነው። ዊዝድሮ ካልኩኝ በኋላ ኮንፊርም ይለኛል። ኮንፊርም እለዋለሁኝ። ዊዝድሮ አፕሊኬሽን በታ አካውንት ያተልኳል እስከሚገባልኝ እጠብቃለሁ ማለት ነው። ከዚያ በኋላ ዊዝድሮ ካረጋችሁ በኋላ ከትንሽ ደቂቃ በኋላ ወደ ዋሌታችሁ ይገባል። እንደምትመለከቱት 11 ዩኤስዲቲ በተሳካ አካውንት ወደ ዋሌታችን ገብቷል ማለት ነው። ስለዚህ ስራው ላይ በዚህ መልኩ መስራት ትችላላችሁ። የቻናል ቤተሰቦች የዛሬ ቪዲዮ ይህን ይመስል ነበር። በቀጣይ ሌላ ቪዲዮ ይዤላችሁ እመጣለሁ። ይመቻችሁ።